እንዲህም እያልን አመስግናት ጸጋን የተመላችሁ የደስታ መፍሰሻ ሆይ አይኖቻቸው ብዙዎች ከሚሆኑ ከኪሩቤ ክንፎቻቸው ስድስት ከሚሆኑ ከሱራፌል ይልቅ የሚበልጥ የመልክ ግርማ አለ። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተ፣ እንዳንቺ ያለ አላገኘ። የአንቺን መዓዛ ወደደ፣ ደምግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ። አንቺን የወደደ እግዚአብሔር አብ ቅዱስ ነው። በማኅፀንሽ ያደረ ወልድ ዋሕድም ቅዱስ ነው። ያጸናሽ የጽድቅ መንፈስም ጰራቅሊጦስም ቅዱስ ነው። ምኑም ከልዕልና የወረደ የልዑል እግዚአብሔር አምሳል ነው። ጸሪውን መንፈስ ቅዱስ ነው። ወዮ ይህ ነገር እጹብ ድንቅ ነው። የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ ሆይ ከምድር እስከ ሰማይ የምትደርሽ መሰላል ሆይ የፍጥረቱ ሁሉ መጀመሪያ ባንቺ ታደሰ። ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነው። በግብ የተገደለ የአቤል የዋህቱ አንቺ ነሽ። የሴት ቸርነት አንቺ ነሽ። የኖክም ስራዎቹ ከክፉ ጥፋት የዳነባት የኖህ መርከብ የሴም ቡራኬው እድል ፈንታው አንቺ ነሽ። የአብርሃም እንግድነት የይስሐቅ መዓዛ የያዕቆብን መሰላል አንቺ ነሽ። ዮሴፍንም የምታረጋጊው አንቺ ነሽ። የሙሴ ጽላት ጳጦስ የተባለች የሲና እጽ በካህን አሮን ልብስ የነበረች ጸናጽል ዳግመኛም የበቀለች እና ያበበች ያፈራችበት አንቺ ነሽ። የኢያሱ የምስክሩ ሐውልት የጌዴዎን ጸፍ የሳሙኤል የሽቱ ሙዳይና የዘይት ቀንድ አንቺ ነሽ። የተመካባት የእሴይ ስር የአሚናዳብም ሰረገላ የዳዊት መሰንቆ የሰለሞንም አክሊል አንቺ ነሽ። የታጠረ ይተክል የተዘጋጀ የውሃ ጉድጓድ አንቺ ነሽ። የኤልያስ የወርቅ መሶብ የኤልሳ ጋን አንቺ ነሽ። ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ ዳንኤልም ያለ ሩባቤ መውለድን የተናገረልሽ አንቺ ነሽ። ፋራን የምትባል የዕንባቆም ተራራ የተዘጋጀ የሕዝቅኤል ምስራቅ የቤተልሔም ሕግ መውጫ የፍራታ የምትባል ምድር አንቺ ነሽ። የሲሎን ዲስ ጸሕዮት የናሆም ቁስል የምታድን የዘካርያስ ደስታው የምልክያስ ንጽሕት አዳራሽ አንቺ ነሽ። ድንግል ሆይ የነቢያት ትንቢትና ምሳሌ የሐዋርያት ሞገሳቸው የሰማዕታት እናታቸው የመላእክት እህታቸው አንቺ ነሽ። በመዓልትና በሌሊት በበሮቿ ደጅ የሚጠሩ የጎልማሶችና የደናግል የመነኮሳትን መመኪያቸው አንቺ ነሽ። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለም በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆቿ በዋዛ ያደግሽ አይደለም በንጽህና በቅድስና ቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ኅብስትን የተመገብሽ አይደለም ከሰማይ ሰማያት የበሰለ ሰማያዊ ኅብስትን ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም ከሰማይ ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽ በንጽህና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም